መውሊድ እና ድንበርማለፍ ትልቁ አርስቶ ይሄ ነው። እስካሁን የመጣሁላችሁ መግቢያ ነው። ተውሂድ ማለት ለአላህ ቢሰጣውን ብቻ ለአላህ መስጠት ማለት ሲሆን፣ ሽርክ ማለትስ ለአላህ ቢሰጣውን ቆርሶ እሱ ለፈጠራቸው ፍጡሮች መስጠት። የፍጡሮቹ ደረጃ ምንም ይሁን ምን የትም ይدرس የት ከተሰጣው ሽርክ ይባላል። ለምሳሌ ክርስቲያኖች ከሚያመልኩት ውስጥ ማን ይባላል? ጅብሪል ይባላል አይደል? ጅብሪል ሆይ መንገዳችንን ላንተ አደራ ሰጥተናል ብለው አውቶቡስ ላይ ቅጥቅጥ ላይ ይጻፋል አይደል? መንገድ አደራ የሚሰጠው ለማን ነው? ወንድሞች ለአላህ ነው አይደል? ጥሩ። ለጅብሪል ሲሰጥ ሽርክ ሆናል ሆነ? ሆነ። ጥሩ። እቺው ቃል ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ብትሰጥ ሽርክ ትሆናለች። በቃ ይሄን እንዳንጠራጠር። ለአብሬት ብትሰጥ፣ ለቃጥባሬ ብትሰጥ፣ ለአልከሶ፣ ለአሊ ጎንደር፣ ለቦረናው ብትሰጥ ሽርክ ትሆናለች። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? لا تطروني አሉ። ሱብሃንአላህ ምን አይነት መካሪ ናቸው! እኔን ከደረጃዬ በላይ ከፍ ከፍ አታድርጉኝ። كما اطرت النصارى عيسى ابن مريم ክርስቲያኖች ኢሳን ያለ ደረጃው ከፍ ከፍ አድርገው ያምላክ ልጅ ነው እንዳሉት፣ ያምላክ አንድ ሶስተኛው ነው እንዳሉት እኔን ያለ ደረጃዬ ከፍ ከፍ አታድርጉኛል። فإنما أنا عبد እኔ እኮ ባሪያ ነኝ። فقولوا بلوا عبد الله يا الله ባሪያ ነው ورسوله መልእክተኛው ነው በሉ። ደረጃቸው ራሳቸው ነገሩ። እኔ ባሪያ ነኝ አሉ። ስለኔ ስትናገሩ ባሪያውና መልእክተኛው ነው ብቻ በሉ እንጂ ክርስቲያኖች ኢሳን ያለ ደረጃው ከፋርገው ያምላክ ልጅ ነው እንዳሉት እኔን ያለ ደረጃ እንዳታስቀምጡኛል። ክርስቲያኖች ያለ ደረጃው አስቀምጣውታል አላስቀምጡትም ኢሳን? አሁን መውሊድ ላይ እንዳለ ሲከበር ምትሰሙት ነብዩ ሰለላሁ ዐለይሂ ወሰለም ያለ ደረጃቸው ከፍ ማድረግ። ለምሳሌ ነብይም ይሁን ወልይም ይሁን ማንም ይሁን ከሞተ በኋላ ከቀብሩ ወጥቶ መምጣት ይችላል? መልሱ ጥሩ። ነብዩ ሰለላሁ ዐለይሂ ወሰለም አሉ መጀመሪያ ቀብሬ ተከፍቶልኝ ሞጣው እኔ ነኝ አሉ። የውመል ቂያማ የቂያማ ለት የሰው ልጆች በሚቀሰቀሱ ቀን መጀመሪያ ቀብሬ ተከፍቶልኝ ሞጣው እኔ ነኝ አሉ። ዛሬ ምን ይሏቸዋል? በዚህ በሽርክ መንዙማቸው ላይ ሌላ የሚሉትን ነገር ቁጭ ብለው ይሉና ልክ እዚህ ጋር ሲደርሱ ይቆማሉ። مرحبا نبي مرحبا مرحبا نبي مرحبا مرحبا ሰው ቤቱ እንግዳ ሲመጣበት مرحبا መንጣቹ እንግዶች እስቲ አረፍ በሉ ቁጭ በሉ ኖር ኖር ቁጭ በሉ ቁጭ በሉ ይባላል። مرحبا ማለት ምን ማለት ነው? መንጣቹ ማለት ነው አይደል? ምን አሉ? مرحبا نبي مرحبا ሚሏቸው ለምንድን ነው? መጣዋል ስለሚሉ ነው። አይ ቆይ አላሉም እኮ ገና። ከየት አመጣው ካላችሁኝ ሌላ መንዙም አላቸው። ምን ይሉ ምን ያሉበት? አይዟችሁ ተደሰቱ መውሊድ የመጣችሁ ከነ አስሐባዎቹ ነብይ መጥቶላችሁ። አሁን ይሄ እንደሞሩ ቢሆንም አማርኛ ሙሉ ለሙሉ ስለምትሰሙ ነው አይደል? በአማርኛ ዳዋ ማርግላችሁ። ይሄ አማርኛ ማብራሪያ ይፈልጋል። ምን አለ ሰውየው? አይዟችሁ ተደሰቱ መውሊድ የመጣችሁ ሰዎች ከነ አስሐባዎቻቸው እኮ ነብይ መጥቶላችኋል። የድፍረቱ ድፍረት ምን አለ? ጥፍራችሁን ተቆርጣችሁ ጃዌና ሰንደሉን አጨሳችሁ አትደሰቱም ወይ? ሹም ሲዘግራችኋል መጣዋል ይያለ። ይሄ ከስልምና ያሰጣል አያሰጣም? እየተማመነን ነው ያሰጣል። ለምንድን ነው ያሰጣው? በሐዲስ ማስተባበል በቁርአን ማስተባበል ከስልምና ያሰጣል አያሰጣም? ያሰጣል። ሐዲቱ ምን ነበር ያለው? ራሳቸው በራሳቸው አንደበት ምን አሉ? የመጀመሪያ ቀብሬ ተከፍቶልኝ መውጣው እኔ ነኝ ይያሉ። እሱ ምን ይላቸዋል? መንዙማ ባዩ መውሊድ የመጣቸው አይዟችሁ ነብይኮ ከነሱ አባዎቻቸው መጣውላችኋል። ለዚህም ሲባል مرحبا ስንል እንነሳለን ይላሉ። ሚቆሙትም ለዛ ሌላው ሚሉትን ሲሉ እኮ አይቆሙም። ልብ በሉ ቁጭ ብለው ነው አይደል ሚሉት? ቪዲዮዎቻቸውን አይተናል። مرحبا ነብይ ሲሉ ግን ይቆማሉ። ለምንድን ነው የምትቆሙት ስትላቸው እሳቸው እኮ ይመጣሉ ይሏል። ሌላኛዋ ደግሞ የሽርክ መንዙማ ባይ ሴትዮ ምን አለች? የመካው ጨረቃ የመዲናው ፀሐይ እኛ ስንጠራው ብቅ አትሉም ወይ አለች። መውሊድ የሚወጣው ያንቱ መምጣት እንጂ ላሽከሮት ጉዳይ መውሊድ የሚወጣው ያንቱ መምጣት እንጂ ላሽከሮት ጉዳይ አለች። ይሄ ራሱ ከስልምና ያስወጣል። ቀስ ይያልንና ብለው የመካው ጨረቃ የመዲናው ፀሐይ ነብዩ ነው የፈለጉበት እኛ ስንጠራውት ብቅ አትሉም ወይ? ብቅ አወቃችሁት? እንደዚህ ብቅ አትሉም ወይ? መውሊድ እኮ የሚወጣው ያንቱ መምጣት እንጂ ለማን ጉዳይ? ላሽከሮት ጉዳይ ያሉ ይሄ ራሱ ሽርክ ነው። አሽከር ማለት በደርግ ጊዜ በኃይለ ሥላሴ ጊዜ
ቋንቋው ነበር አሁን እየጠፋው አሽከር ማለት ባሪያ ማለት ነው እኛ የነብዩ ባሪያዎች አይደለንም ነብዩ ራሱ ያላህ ባሪያ ናቸው እኛ ራሱ ያላህ ባሪያ ነን እኔ የነብዩ ባሪያ ነኝ ያለ ሰው ከእስልምና ይወጣል ለምን በሉ አንድ ሰው የኢሳ ባሪያ ነኝም ቢል የጅብሪል ባሪያ ነኝም ቢል ከእስልምና ይወጣል ኢሳ ጅብሪልም ነብዩ መሐመድም እኛም ሁላችንም የማን ባሪያ እንድንሆን የታዘዝነው ያላህ ባሪያ እንድንሆን የታዘዝነው ደሳይልም በማስረጃ ስለ ተውሂድ መነጋገር ተውሂድ ሳይስተካከል ስለ ሰላት ብንነጋገር ምን ዋጋ አለ ዛሬ ኮ ሰዎች ረጅም ባለ 1000 ሙስ ባገስተው አላሁም ሰለ ያላ መሐመድ ላኢላሃ ኢላላህ ላኢላሃ ኢላላህ ሱብሃንአላህ ሱብሃን 1000 ጊዜ ኮ ማታ ዚክር አልኩ ይላል ጧት ይነሳና ወይ ማታ ምን ይላል አብራ ሙስ ሽሊላ ሰንቢቶኒ አብራ ሙስ ሽሊላ ደዊሞኒ ሽርክ ነው አይደል? አላህ ያክብራችሁ ዘመዶቼ። የተውሂድ ብርሃን እንደዚህ ነው። በግልጽ ሊነገር ያሉበት መንገድ የጥፋት መንገድ መሆኑ ነብዩ እንኳን ሞተዋል ሰለላሁ ዐለይሂ ወሰለም አይደለም ያብሬት ሼህ ምን ይሉላቸዋል? ያብሬት ሼሆች ሰንብቱልን ደዊ ማለት ምን ማለት ነው? ዘውትር ኑሩ ማለት ነው። ዘውትር ነዋሪ ማን ብቻ ነው? አላህ አላሁ ላኢላሃ ኢላ ሁወል حي القيوم لا تاخذه سنه ولا نوم ترجو الله الله اكو لا اله الا هو كرسو بقركو بحق مملك املاك يله الحي هياو يهونه متي مما يموت القيوم بنفسه يتبقاقا فطورانون ميابقاقا لا تاخذه اتيزوم اكو سنه مانغولاجت ولا نوم انقلفم اكو اتاغنيوم اهم بمسرجه ድምጽ ፋይሎች እየከፈት መውሊድ ላይ የሚሰራውን ሽርክ እንነጋገራለን። ያነጀለ ኮነው ያሻው ለመስራት ምከያ ጀነባይነቱን ባበታት አንድ ጊዜ ኑር ነው አንድ ጊዜ ሰዓት አንድ ጊዜ ኑር ነው የጀለማን ማብራት የምታይ መሎቃት እነዚህ ምን ይባላሉ? ቃጥባሪዎች ይባላሉ አይደለ? ቃጥባሪዎች ከሚያመልኩት ሰው አንዱ ምን ይባላል? አቡል ጀበል ይባላል። የዋናው የቃጥባሪ ሼህ የሚሏቸው የሼህ ኢሳ ልጅ ነው። ለሱ ምንድነው ያሉለት? አሁን ላነብላችሁ ነው እንዴት ከስልምና የሚያስወጣ ስንኝ እንደሆነ መውሊዳቸው ላይ የሚሉት። የሚችል እኮ ነው ያሻውን ለመስራት አሉ። ይሄ ለማን ብቻ ነው የሚገባው? አባቶቼ አላህ። አረ ለማን ነው የሚገባው? አላህ ነው አይደለም? ይፍአሉ ማይሻ يفعلوا مالت من مالت نو يسران ما يشاء يفلقون يسران عند وهو السؤال لهكو على كل شيء قدير كل نجر بمادرق لا يشاينو اهين هولت يا الله باري لما انسطت لا ابو الجبل من سيلو يمي تشلكونو يا شاول لمسرات يمي كاير نو عينتون ببزات عند جيزي نور نو عند جيزي اسات عند جيزي لول نو يتألما مبرات የሚታይ መخلوقات አሉና ምን አሉ? ከባድ ክህደታቸውን ሲያመጡ የራሱ ነው ሚልኳል ኢና ሊላሂ ወኢና ኢለይሂ ራጂኡን። እኛ የማን ነን ወንድሞቼ? አላህ። ይሄ ምድር የማን ነው? አላህ። ሰማዩ የማን ነው? አላህ። መላእክቶቹ የማን ናቸው? አላህ። ዛሬ ምን ይላሉ? የራሱ ነው ሚልኩ አሉ። ሰባት ሰማይ አርሽ ኩርሲዩ መላእክቶቹ ሰባቱ ምድር ባህርም ውስጥ በመድርም ላይ ምን ኖሮ በጠቅላላ እኮ ያቡል ጀበል ደን ይያሉ ነው። ይሄንን ክህደት ከክርስቲያኖች ሰምታችሁታል? አልሰማነው። የራሱ ነው ሚልኩ አቡል ጀበል ግርማ አለው ለመልኩ ይያሉለት ነው። ኢና ሊላሂ ወኢና ኢለይሂ ራጂኡን። ወንድሞቼ እንቀጥል። ዳጀም ላይ ንስማ ንስማ ከንገራ አጀጆ ደንተ ያጀታ እንዘተራ ዘነዘናው ያለሙን አብራር ኩና ዘልቦ መጣ ያበራ በደምቶ ዘካራ አንሰማው ወጀራይ ማላማ እኛውን ደሞ ላንብብላችሁ። ታችም ላይ ይስማ ይስማ ቀኝም ግራ በአዲሱ ድምጼ ጌታዬን ስጠራ። ጌታዬ ሲል አላህን ፈልጎበት እንዳይመስለኝ እቺ ይቻረፍተ ነገር ብቻ ከስልምና ታስወጣለች። ጌታ ብለን ምን ጠራው ማን ነው? አላህ። ጌታችን ረቡል ዓለሚን ነው አይደለ? ያለማቱን ጌታ። ይሄው ምን ይላሉ? በአዲሱ ድምጼ ጌታዬን ስጠራ ምን ጊዜም እሱ ነው
የዓለሙ አውራ خلقን አሰልፎ መጣ ይያበራ በድምጹ ሲቀራ አሁን ሰማሁኮ አቡል ጀበል ግርማለው ለምንኩ ይላል ከዚህ መንዙማ ጋር የተያያዘ ምን አላቸው ከዚህ በፊት ደጋግመን ስላልኩት ነው ለዛሬው ትምህርት ላይ አላመጣሁት ከዚህ ጋር ግን ስለመሄድ ላንሳው ጤው ልብሰን እየፈታው ነው እንድታዩ እጅገይን ማለት ነው ጥንት የሰራውን ጉድ አሁን ልናገረው ያላሹም እኮ ነው ሸልሞ የፈጠረው ያደም ጭቃ ነው እጁን ያጠቆረው ነበር ያሳመረ ሌሎቹ ሲያቦኩ አቡል ጀበል ግርማለው ለምንኩ ይላሉ ኢና ሊላሂ ወኢና ኢለይሂ ራጂኡን ምን ይያሉ ነው ራሱ ሲፈጠር እንኳን ያላየውን አቡል ጀበል የሚባለውን ግለሰብ ጥንት የሰራው ጉድ አሁን ልናገረው እንግዲህ ድሮ ነበር ይያሉ ነው እዚህ ዓለም ላይ ከአባቱ ከሼክ ኢሳ ከናቱ ከፋጢማ ያቄቦ ከመወለዱ በፊት እኮ ድሮ ነበር ይያሉ ነው ጥንት የሰራውን ጉድ አሁን ልናገረው ያላህ ሹም እኮ ነው ሸልሞ የፈጠረው ያአደም አደም ማነው ወንድሞቼ አባታችን አደም አባታችን አደም ያአደም ጭቃ ነው እጁን ያጠቆረው የሁላችንም አባት አደም ሲፈጠሩ ከጭቃ ነው አይደል የተፈጠሩት አቡል ጀበል ቦታው ላይ ስለነበር ያአደም ጭቃ ተፈናጥሮበት ነው እጁ የጠቆረው ይላሉ እኛ አገራችን ላይ የምናቃቸው ክርስቲያኖች ኢየሱስንም ያመልኩት ኢሳ ነው አደምን የፈጠረው ብለው ያቃሉ ወንድሞችን አበደን አንዋሽባቸው ብለው ያቁ የቃጥ ባሪ አምላኪዎች ይሄው ምን ይያሉ እንደሆነ ስማ ያአደም ጭቃ ነው እጁን ያጠቆረው ነበር አሉ ደግሞ የድፍረታቸው ድፍረት ያሳመረ ምን ይያረገ ሲያሳምር አደምን አፍንጫ አይን ጆሮ ከንፈር ደረት እጅ ጣት እግር እየሰጠ ቦታው ላይ የነበረው አቡል ጀበል ነው አሉ። ቦታው ላይ የነበረው አላህ ነው። አላህ ነው በሁለት እጆቹ የፈጠረው። ቃጥባሪዎችን ተጠንቀቋቸው። ኮፍያቸውን አውልቁና ጣሉ። እንዲህ አይነት ክህደት አለባቸው። በአደባባይ ወጣው ይሄን ክህደት ሊያምኑ ይገባል። ተመልከቱ ይሄን የጉራጌ ማህበረሰብ ሊያሸማትሩት በዚህ ጴንጤ ይዘርፈዋል። በዚህ አብሬትና ቃጥባሪ ይዘርፉታል። ይዘርፉታል አይዘርፉትም አባቶች? ገንዘቡን ብቻ ቢዘርፉት ባልከፋን ነበር ቢያስከፋ ይሄን አቂዳውን እኮ ነው የሰለቡት አቂዳውን እኮ ነው በአደባባይ የሰረቁት ነበር መቼ ቦታው ላይ አደም ሲፈጠር ያሳመረ የቀረጸ ሌሎቹ ሲያቦኩ መላእክቶች ጭቃውን ሲያቦኩ አቡል ጀበል ነበር ጭቃውን እየተቀበለ አባታችንን አባቱን እኮ አይደለም አባቱን ሼክ ኢሳን እኮ አይደለም የኛን ሁሉ አባት አደምን የቀረጸው የፈጠረው አቡል ጀበል ነው ይላሉ ኢና ሊላሂ ወኢና ኢለይሂ ራጂኡን ከሽርክ ልንወጣ ይገባል አንድ ሰው ጴንጤ ሆነ ሲባል ኡ ይባላል አዎ ያስብላል ግን በሺዎች የሚቆጠሩ የቃጥባሪ የአብሬት አምላኪዎች ናቸው አይደሉም ወንድሞቼ ኢሳ ሲመለክ ለምን ይከፋናል ሊከፋን እኮ ይገባል አይደል ቃጥባሪ ሲመለክ አብሬት ሲመለክ ካልከፋን ለአላህ ብለን አልነበረም ኢሳ ሲመለክ ይከፋል እንቀጥል ሰላም ከተማ ማስመር ካለው ወዲያ ለከሰም ይሽራው ሀጅ ነው
ትውልድ ተሳለ ነው ራሱ እስታይቻለሁ ሽሊላው ኮርማ ወራፊ ሙሽራው ደግ ይላል ብዙ ነው ተዋ አታስነካ እንደሰማችሁት ነው መውሊድ ቦታ ብሎ መውሊድ ሄደው ነው ይሁሉም ይሰራው የወረዳውን መገዛ አለበት አለ ተመልከት ካገዙን በየቦታው መስጂድ ስንገነባ ለምን ያገዙንም ከህደት የሚፈጸምበትን ቦታ ለምን ያገዙናል ከዚህ በደንብ ያዝ እንደማይወዱ ምን አለ ሰውየው ጤና ስጡን እንላለን ጤና እናገኛለን አለ ከስልምና ያሶጣ ላይ ያሶጣ ወንድሞች ጤና የሚጠየቀው ከማን ነው ከአላህ ነው ባረከላሁ ፊኩም ኢብራሂም አለይሂ ሰላም ምን አለ ወኢዛ መሪቱ በታመምኩ ጊዜ ፈሁ የሽፊኒ ጤናዬን የሚመልስልኝ ቆሱ ነው አለ ምን በሆንኩ ጊዜ በታመምኩ ጊዜ ጤና የሚሰጠኝ እሱ ነው አለ ጤና እንላለን ጤና እናገኛለን አለ ሀያት ስጡን እንላለን ሀያት እናገኛለን አለ ያውም አለ እዚህ ድረስ መተን እኮ አይደለም አለ ካለንበት ሆነ በሸህ ሸረፈዲን ብዙ ነገር ነው የምንጠቀምባቸው አለ ኢና ሊላሂ ወኢና ኢለይሂ ራጂኡን ቃጥባሪዎችን እንድገም አንድ ዳለለኝ ባከ መውላይ ጀማን ተነሩህ ገላይ ኑረልያ የበላና ቆቶ ካልሰማችሁት ሽርክ መሆኑ አይታወቃችሁ እቺ 12 ሰከንድ ናት በ12 ሰከንድ ከስልምና ይወጣል በአንድ ደቂቃ አላላችሁ በ12 ሰከንድ ላምብበዋ ማያሶጣውን ያሶጣል ማለት እኮ አይቻልም አይደል ምን አለ እዘንልኝ ባክህ መውላዬ አለ አላህን እንዳይመስል መውላችን ማን ነው አላህ ነው እዘንልን ምን ነው ማን ነው አላህ ነው ተመልከቱ ምን እንደሚሉ እዘንልኝ ባክህ መውላዬ መቼም አንተ ነህ ሩሄም ገላዬ ነፍሴ ሰውነቴም እኮ አንተ ነህ ኑርህ ሊያይ በዛ ናፍቆቱ ሰላሜ አላ ጀበል መብራቱ ፈሪ አይወድም ጎበዝ ነው ብርቱ አሁንም አቡል ጀበል የተባለውን ግለሰብ ነው ምን ሚሉት መውላዬ እዘንልኝ ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ اللهم رحمتك ارجوت الله ወይ እዝነትህን ከጅላለሁ አሉት እዝነት ቢከጀለው ከማን ነው? ከናት በላይ አዛኝ ከሆነው ከአዛኞች ሁሉ በላጭ አዛኝ ከሆነው ካላህ ብቻ ነው የሚጠየቀው። ሌላ መውሊድ ላይ ከሚሉት ሽርክ ውስጥ ይሁን ቦትና በነሰይዳና አላህን እኮ አይደለም ነብዩ መሐመድን ሰለላሁ ዐለይሂ ወሰለም በቀጥታ ምን ይያሉ ይለምኗቸዋል ይሁን ቦትና በነሰይዳና መደሰቻችን ይሁን ያለንበት ዘመን ቆሞ ቀር ሆነናል ባለንበት ዘመን እኩሉን ሞሽሩን እንዳንቀር ተርበና ሙሽርነት ራሱ እንዲሞሽራቸው ማንን እየጠየቁ የሞቱትን ነብዩ መሐመድ ሰለላሁ ዐለይሂ ወሰለምን እየጠየቁ አሁን ይሄ ሽርክ ለመሆኑ ጥርጥር የለንም አይደልኛ ድንገት ይሄን የሚሰሙ ግን ሽርክ ላይ ወደቁ ሰዎች ካሉ ምን እንዲሆኑ እንዲመለሱ እንዲገሰጹ ኢሳን በዚህ ምሳሌ እናመጣዋለን ኢሳን አንድ ሰው ሞሽረኝ ሚስት የለኝም ቢለው ሽርክ ነው አይደል ነው አላህ ምን አለ يا ايها الناس اتقوا ربكم الذي خلقكم من نفس واحده وخلق منها زوجها انتم سوچ ہوئی جيتاچون فرو يا كاند نفس يفطراچو كمان كادم عليه السلام لسوم لادمم لسو لجوچن بتقلالا لوندوچو من يدرگلاچو وجعله زوجها ሚስቱን አወጣለት ከምን ከግራ አጥንት ጎሉ ለተስኩኑ ኢለይሃ ወደሷ ተረጉ ተረጋጉ ዘንድ ሚድረው ሚያጋባው ልጅ ሚሰጠው ይሄ ማን ስልጣን ያአላህ ነው ተመልከቱ ይሄን ሲሰጡ ይሁን ቦትና በነሰይዳና መደሰቻችን ይሁን ያለንበት ዘመን ቆሞ ቀር ሆነናል ባለንበት ዘመን እኩሉን ሙሽሩን እንዳንቀር ተረበን ብለው ሙሽርነትን ራሱ ከአላህ ውጭ ካለ አካል እየጠየቁ ነው ያለው ليلى الشرك منظومه جمال العالم عليه وسلم وجلاله وسلم يورا قرى عليه وسلم لو المفضل عليه وسلم اثمر مرى عليه وسلم على النجوم وطوليا وكلام فكر الالوان صلى الله عليه وسلم ይሄም ከስልምና ያሶጣል سنነጋገረው ነው ግን ስለ ከስልምና እንደሚያሶጣ ያንዳንዱን እስካሁን በማስረጃ ያየነዋል ምን ይላሉ ጀማሉል ዓለም ብሎ ጀመረ ሰለላሁ ዐለይሂ ወሰለም ወደ ጀይላኔ ቢወረውረው አለ አላህ አንድንም ነገር ወደ ጀይላኔ ያልወረወረው አብዱል ቃድር ጀይላኔ ወደሚሏቸው ወደ ጀይላኔ ቢወረውረው ለውሃል መህፉዝን አስመረመረው
لوح المحفوظ مالت من مالته الله سبحانه وتعالى فطرة عالم ولاي بتقلالا ميهونون قدروا يتكتببت مصحفنا طبقوا مصحف مان زند يالو اسو زند يالو ارلا ايهو زاري من يلالو ود جيلاني بيورورو لوح المحفوظ اسمرمرو بعالم تشومو بزو غديا سوغدال وشت عالمن نبييم نغوسم هونو اندي استدادر يتعززو مان بيچالو سليمان عليه السلام وانو بالبيت الله يتشومو نو يالكواچو الله ميشومو يفلغما راسو غير يشومو الله مان نبي الله سليمان يغوندان دمص كله انديسما ادرغوت الله اعوافوچ مياوروتن نفاس لسو انديتعززلت جينوچ بسو سر هونو انديسرو كله ازولت الناسو سيقطفو من يلالو يهو لذي غلسه لما لعبد القادر الجيلاني بعالم تشومو بزو غود اياسوغدو ببغداد مدر صلى الله عليه وسلم عبد القادر الجيلاني مينورو ينبرو يتسله نبره بغداد لاي سله هنا معناتو ليلى عند سنين يقررسن نو ابشرو يا قمر المدى السلام عليك يا قمر المدى السلام عليك لبيك وكبر سودمتا ايم كسلمنا يسوطا انديت بلو من يلال سنينو يا قمر المكة السلام عليك ما ننو نبي محمد لبي بانتو بارسو تمكالواچو لباچن كلمناچن بمن دي مكان يتعززو بالله بتشا الله بن عليه وتوكل على تمكوبت على على الحي الذي لا يموت هيو بهونو بما يموتو باند الله بتشا تمكوسي تزازززو ليلو وشتاچو دمو من يلالو ربيع الاول يمطا جيزينا بهائمو هولا ياقربال مسغانا لمولد ادرغن ايا لمولانا يلالو قسبلن سنناغرو الله ላይ መዋሸት እንደሆነ እናቃለን በመካከላችን እንኳን አንዱ በአንዱ ላይ እንዳይዋሽ እስልምና አዟል በደንብ ያዙልኝ አይደለም አላህ ላይ አይደለም ነብዩ መሐመድ ላይ አይደለም እስልምና ላይ ሊዋሽ ቀርቶ እነዚህ ሶስቱ ላይ ሲሆን ደግሞ ውሸቱ ራሱ ይከብዳል ምን አለ የዚህ ሽርክ መንዙማ ባይ ربيع الاول ይሄው አሁን መውሊድ የሚያከብሩበት ጊዜ ማለት ነው የገባ ጊዜና በሃኢሙ ማለት እንስሳው ማለት ነው ሁላ ያቀርባል ምስጋና لما لا الله من ياله لمولد اسردن ينيا جيتا هو يالو انسساتوچ انكون اللهن مسغانا يقربو له تعالى طرو اهو كقران كحديث حتى ضعيف حديث توت صحيح توت حسن ضعيف حديث انكون دزي ميل يگنيا ايگنيا سلازي من ايه معناتنو وشت بسلمنا لاي كله من سيارغو ايه